ሰላም ጤና ይስጥልን እጅግ የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ሰንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ከነዚህ መካከለም በኢትዮጵያ ፕሪምየር ሊግ ዛሬ የሚደረጉ ሁለት ወሳኝ ጨዋታዎች አሉ። ሳምንት የመጨረሻ ጨዋታዎች ናቸው ዛሬ የሚደረጉት ስለነሱ በስፋት እናነጋግራችኋለን ትናንትና በስፓኒሽ የኮፓ እንግዲህ ጨዋታ የሱፐር ካፕ ጨዋታ ተደርጎ ነበር ባርሴሎና ወደ ፍጻሜ ማለፉን አረጋግጧል ከሪያል ማድሪድ ጋር የኤል ክላሲኮ የፍጻሜ ጨዋታን የምንመለከት ነው የሚሆነው ስለ ሱም አንዳንድ ጉዳዮችን እናነሳለን የዝውር መስኮቱ መከፈቱን ተከትሎ በርከት ያሉ ዝውሮች እየተፈጸሙ ይገኛሉ ከዛ በተጨማሪ ደግሞ ሌሎች አዳዲስ ተጫዋቾችስ ወደት ይዘዋወራሉ የሚለውን ጉዳይ አርሰናል ማንቸስተር ዩናይትድ ማንቸስተር ሲቲ ቸልሲ ሊቨርፑል ሪያል ማድሪድ ባርሴሎና የአውሮፓ ታላላቅ ክለቦችን እየገባን ስለ ዝውር መረጃዎች ምን አዲስ ነገር አለ የሚለውን መረጃ ወደ እናንተ የምናደርስ ነው የሚሆነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝነት ቆዩ በአክብሮ ትጋብዛለሁ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲችንንም ላይክ እያደረጋችሁ አበረታቱን በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው ዛሬ እንግዲህ በርከት ያሉ ጨዋታዎች ይደረጋሉ የተወዳጁ እንግሊዝ ፕሪሚየር ሊግም ዛሬ ነው የሚጀመረው ምሽት 4 ሰዓት ከ45 ላይ በተርፍ ሙር በርንሌ ና ሉተንታውን ሁለቱ ከታችኛው ሊግ የመጡት ቡድኖች በዛሬው ለት እንግዲህ ይፋለማሉ ምሽት 4 ሰዓት ከ45 ላይ በስፓኒሽ ላሊጋ ምሽት 5 ሰዓት ላይ ሲቪያ በሜዳው ራሞን ሳንቸስ ፔዋን ከዲፖርቲቮ ጋር ይጫወታል በጀርማን በነስ ሊጋ ባየር በሜዳው አሊያን ዛሬና ጋር ምሽት ከ ጋር የሚያደርጉት መርሃ ግብርም የሚጠበቅ ነው በፍሬንች ሊጓን ኦሎምፒክ ደማርሴ ከስትራስቡርግ ጋር ምሽት 5 ሰዓት ላይ ይጫወታሉ በጣሊያን ሴሪኤ ኤስሲ ሚላን በሜዳው ሳንሴሮ ጁሴፓ ሜይዘም ከካግሊያሪ ጋር ምሽት አምስት ሰዓት ላይ መርሃ ግብራቸውን የሚያደርጉት በኢትዮጵያ ፕሪምየር ሊግም ዛሬ ሁለት ጨዋታዎች ይደረጋሉ ወልቂጤ ከተማ ከፋሴል ከነማና ኢትዮጵያን ንግድ ባንክ ከወላይታ ዲቻ ጋር ነው ጨዋታቸውን የሚያደርጉት ከሁለት ተከታታይ ድሎች በኋላ ተመሳሳይ ሁለት ሸንፈቶችን ያስተናገዱት ወልቂጤ ከተማዎች በስምት ነጥቦች 14ተኛ ደረጃ ላይ ተቀምጠዋል ሰራተኞቹ በወላይታ ዲቻ ሸንፈት በገጠማቸው ጨዋታ ላይ ከበትሮ ባለ አቀራረብ ነበር እየቀረቡት እንግዲህ ቡርኑ ከመቻል ጋር ባካሄደው የስምንተኛው ሳምንት ጨዋታ በዋነኝነት መከላከል ላይ ያተኮረ አቀራረብን ይዞ ቢገባም በመጨረሻው ሳምንት ጨዋታ ግን ከሌላው ጊዜ የተሻለ ኳሱን ተቆጣጥሮ ለመጫወት ጥረት አድርጓል አሰልጣኝ ሙሉጌታ ምረት በመጨረሻዎቹ ሳምንታት ለተከተለው ተቀያያሪ አቀራረብ ምክንያትም በዛሬው ጨዋታ የሚጠቀምበት አጫወትን ለመገመት ቢያዳግትም ከተጋጣሚው የአማካኝና የአጥቂ ጥንካሬ አንጻር ኳሱን ከመቆጣጠር ይልቅ ጠጣር አቀራረብን ይዞ ይመጣል ተብሎ ነው የሚገመተው ከሁለት ተከታታይ ሽንፈቶች በኋላ ድሬድዋ ከተማን ሶስት ለባዶ ያሸነፉ ታዋጽዎቹ በ15 ነጥቦች አምስተኛ ደረጃ ላይ ተቀምጠዋል ፋሲሎች ከመጨረሻው ጨዋታ በፊት ባደረጓቸው ጨዋታዎች ላይ በጉልህ የታየባቸው የግብ የማስቆጠር ችግርን ፈተዋል ቡርኑ በተጠቀሱት ጨዋታዎች ላይ ምንም እንኳን የኳስ ቁጥጥር ብልጫን ነቢ አስመዘግበም የተጋጣሚን የተከላካይ ክፍል አልፎ እድሎችን መፍጠር ላይ መጠነኛ ክፍተቶች ነበሩበት ሬዷ ከተማን ባሸነፉበት ጨዋታ ግን ይህንን ችግር ከመቅረፍ ባለፈ ጥሩ የቡድን ስራ የታዩባቸው ግቦችን አስቆጥረዋል ከዚህ ባለፈ ቡድኑ ከቆሙ ኳሶች ያደረጋቸው ሙከራዎችና ያስቆጠሩት አንድ ግብም ቡድኑ ሌላኛው የግብ ማግኛ መንገዶችን እንዳበጀ ማሳያዎች ናቸው ሆኖም የዛሬው ተጋጣሚያቸው በሰባተኛውና ስምንተኛው ሳምንት ላይ ቡርኑ በገጠማቸው ጠጣር ቡድኖች የሚመስል አቀራረብ ይዞ ይቀርባል ተብሎ ስለሚገመት በመጨረሻው ጨዋታ ላይ በሶስተኛው የሜዳ ክፍል የነበራቸውን ውጤታማነት ጥሩ ሂደትን ማስቀጠል ይጠበቅባቸዋል በወልቂጤ ከተማ በኩል ተስፋዬ መልኩና ሳምሶን ጥላሁን በጉዳት ምክንያት አይኖሩም ወደማገኝ ማዕረግ ግን ከጉዳት ተመለሷል በፋሲል ከነማ በኩል አማኑኤል ገብረ ሚካኤል ኢዮብ ማትያስ ፍቃዱ አለሙና ሸምሰዲን ሙሐመድ በጉዳት ምክንያት ከዛሬው ጨዋታ ውጪ ናቸው ሁለቱ ቡድኖች በሊጉ ስድስት ጊዜ ተገናኝተው ፋሲል ሶስት ሲያሸንፍ ሁለት ጊዜ ደግሞ ያለ ጎል አቻ ተላይተዋል። አንድ ጨዋታ ወልቂጤ ያሸንፏል ፋሲል ደግሞ አራት ወልቂጤ ደግሞ ሁለት ጎሎችን አስቆጥረዋል ሄኖክ አበበ በመሀል ዳኝነት ሲመራው ከረዳት ዳኞቹ ኢንተርናሽናል ረዳት ዳኛ ፋሲካ ይውሃ ለሸት ና ሰለሞን ተስፋይ ጋር እንዲሁም ከአራተኛ ዳኛ ኢንተርናሽናል ዳኛ አሸበር ሰቦቃ ጋር ነው ይህንን ጨዋታ በጋራም ይመሩት ሌላኛው ጨዋታ ደግሞ ኢትዮጵያ ንግድ ባንክና ወላይት አዲቻን የሚያገናኘው ነው በዘጠነኛው ሳምንት ድል ያስመዘገቡትና ጠንካራ የአማካይ ክፍል ያላቸው ቡድኖች የሚያገናኘው ተጠባቂ ጨዋታ የሳምንቱ ማሳረጊያ ነው ስደስት ተከታታይ ድሎችን አስመዝግበው በጥሩ ወቅታዊ አቋም ላይ በሊጉ መምራት የሚችሉትም ንግድ ባንኮች እግር በእግር የሚከታተላቸው መቻል ያላቸውን የነጥብ ልዩነት ለማስፋት ወላይታ ቻን ይገጥማሉ አሰልጣኝ በዘሎት ልዑል ሰገድ በሁሉም ረገድ የተሟላና ሚዛኑን የጠበቀ ቡድን ገንበተዋል በመከላከሉና በማጥቃቱ ያላቸው ውጤታማነትን ለመገንዘብ ያስመዘግባቸውን ቁጥሮች ማየት ብቻ በቂ ነው ቡድኑ በሊጉ ዝቅተኛ የግመጠና አምስትን ከማስተናገ መናገድ ባለፈ ከቅዱስ ጊዮርጊስ ቀጥሎ በርካታ ግቦችን ያስቆጠረ 16 ያስቆጠረ ክለብ ነው እነዚህ ቁጥሮች ቡድኑ ምን ያክል ሚዛናዊ እንደሆነ ማሳያዎች ናቸው ንግድ ባንኮች በሊጉ ምንም አይነት ሽንፈት ያልቀመሰ ብቸኛው ክለብ ነው ከዛም አልፎ ተከታታይ ስድስት ድሎችን በተቀናጀበት ጨዋታ የጨዋታው በአማካይ 23 ግቦችን አስቆጥሯል በዛሬው ጨዋታ በዘጠኝ ሳምንታት አስር ግቦችን ላስተናገደው የወላይት ታዲቻ የተከላካይ ክፍል ትልቅ ፈተና ይሆናል ተብሎ ቢገመትም ከተጋጣሚው የአማካይ ክፍል ጥራት አንጻር የመሀል ሜዳ ብልጭ አለመውሰድ ቀላል ፈተና ይገጥማቸዋል ተብሎ አይጠበቅም በዘጠነኛው ሳምንት ላይ ወልቂጤ ከተማን ሁለት ለአንድ በማሸነፍ ከአስከፊው ሽንፈት ቶሎ ያገገሙት ወላይታ ታዲቻዎች በ14 ነጥቦች ስምንተኛ ደረጃ ላይ ተቀምጠዋል በውድድራ መቱ ለመጀመሪያ ጊዜ ተከታታይ ድሎችን ለማስመዝገብ ጠንካራውን ኢትዮጵያ ንግድ ባንክን ይገጥማሉ የጦና ነቦቹ በሊጉ ጠንካራ የአማካይ ክፍል ካላቸው ቡድኖች ይመደባሉ በዛሬው ጨዋታም ከሌሎች ጠንካራ የአማካይ ክፍል ካለው ቡድን ጋር እንደመጫወታቸው የኳስ ቁጥጥር ብልጫን ለመውሰድ የሚደረገው ፈለሚያም የጨዋታውን ውጤት ይወስኗል ተብሎ ይገምታል ከዛ በተጨማሪ ከውስን ጨዋታዎች ውጪ ጥሮ የሚባል እንቅስቃሴን በማሳየት በጨዋታው በአማካይ 11 ግቦችን ያስተናገደው የጦና ነቦች የተከላካይ ክፍል በጥሩ ወቅታዊ የግብ ማስቆጠር ብቃት ላይ ያለው የኢትዮጵያ ንግድ ባንክ ተከላካይ ክፍል እንቅስቃሴን መግዳት ትልቅ ኃላፊነት ይጠበቅበታል በሊጉ የመጀመሪያ ሳምንታት ላይ የግብ እድሎችን የመጠቀም ችግር የተስተዋለበት የቡድኑ የአጥቂ ጥምረትም ምንም እንኳን በጊዜ የደጥሩ መሻሻል ቢያሳይም ጠንካራውን የኢትዮጵያ ንግድ ባንክ የተከላካይ ክፍል መፈተን የሚያስችል አቅም ማጎልበት ግን ግድ ነው በንግድ ባንክ በኩል ፍቃዱ ደነቀ በጉዳት አይሰለፍም ቅጣት ላይ የነበሩት ሱሌማን ሐሚድ እና ሲሞን ፒተር ደግሞ ከቅጣታቸውን ጨርሰው ለጨዋታ ዝግጁ ናቸው በወላይታ ዲቻ በኩል አሁንም ጉዳት ላይ የሚገኙት አጥቂው ባየ ተከላካዩ መልካም ለም ከዛሬው ጨዋታ እለት ስብስብ ውጭ ናቸው ሁለቱ ቡድኖች በሊጉ ስምንት ጊዜ የግንኙነት ታሪክ አላቸው ሁለት ሁለት ጊዜ ሲያሸንፉ በአራት ጨዋታዎቻቻ ተለያይተባል ወላይታ ዲቻ ዘጠኝ ሲያስቆጠር ኢትዮጵያ ንግድ ባንክ ሰባት አስቆጥሯል በ2006 ወላይታ ዲቻ ወደ ፕሪምየር ሊጉ ሲያድግም የመጀመሪያ ጨዋታውን ያደረገው በአዲስ አበባ ስቴዲየም ከኢትዮጵያ ንግድ ባንክ ጋር ሲሆን አራት ለዜሮ በማሸነፍም ከሊጉ ቤተሰብ ጋር ተዋውቀዋል ይህንን ጨዋታ በዋናኛነት እንግዲህ በዋና ዳኝነት ኢንተርናሽናል ዳኛ ሀይለ ኢየሱስ ኢንተርናሽናል ረዳት ዳኛ ሙስጠፋ መኪና ኢንተርናሽናል ረዳት ዳኛ አሸብር ታፈሰም ረዳት በመሆን ሲያገለግሉ አባይነህ ሙላት አራተኛ ዳኛ ሆኖ ተመድቦለታል ሌላኛው የሀገር ውስጥ መረጃችን የሚሆነው ወሳኙን ጨዋታ የሚያደርገው የኢትዮጵያ ሴቶች ብሔራዊ ቡድናችን ከ በታች ቡድናችን ለምመዱን አጠናክሮ ቀጥሏል። የዓለም ዋንጫ ማጣሪያ የመጨረሻ ዙር የመጀመሪያ ጨዋታውን ከሞሮኮ ጋር ለማድረግ ወደ ስፍራው ያመራው የኢትዮጵያ ከ በታች ሴቶች ብሔራዊ ቡድናችን በኢትዮጵያ ሰዓት አቆጣጠረ ከ12 ሰዓት እስከ ሁለት ሰዓት ድረስም ለመመዱን መስራት ችሏል ብሔራዊ ቡድናችን ጨዋታውን ከማድረጉ በፊትም በዛሬው ዕለት ጨዋታውን በሚደረግበት ስቴዲየም የመጨረሻ ልምምዱን ያደርጋል ተብሎ ይጠበቃል በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው ብሔራዊ ቡድናችን የዓለም ዋንጫ መጨረሻ የመጨረሻ ዙር ጨዋታውን ነገ ምሽት 12 ሰዓት ላይ የሚያደርግ እንደሆነም ነው የተዘገበው ትላንትና የተደረገ አንድ ጨዋታን እናስታውሳችሁ ባርሴሎና ለፍጻሜ ደርሰባል በሳዑዲ አረቢያ ሪያድ በተደረገው የስፓኒሽ ሱፐር ካፕ ውድድር ግማሽ ፍጻሜ ጨዋታ ባርሴሎና ኦሳ ሱናን 2ለ0 በሆነ ውጤት በማሸነፍ ነው ለፍጻሜ መድረስ የቻሉት የባርሴሎናን የማሸነፊያ ገባዎች ሮበርት ሌቨንዶስኪ ና ላሚን ያማል ከመረብ ጋር ማሳረፍ ችለዋል የ16 ዓመቱ የባርሴሎና ተጫዋች ላሚን ያማል በስፔን ሱፐር ካፕ መሳተፍ የቻለ ና ግብ ማስቆጠር የቻለ በታሪክ በእድሜ ትንሹ ተጫዋች መሆን ችሏል ባርሴሎና ለስፔን ሱፐር ካፕ ውድድር ፍጻሜ ጨዋታ ከሪያል ማድሪድ ጋር የሚገናኙ ይሆናል የፍጻሜ ጨዋታው የፊታችን እሁድ ምሽት አራት ሰዓት ላይ በሳውድ አረቢያ አልአወል ፓርክ ስቴዲየም የሚደረግ ነው የሚሆነው ቶትንሃም በይፋ ተጫዋች አስፈርሟል የሰሜን ለንደኑ ክለብ ቶተንሃም ሮማንያዊውን የተከላካይ ስፍራ ተጫዋች ራዱ ድራጉሲኒን ከጣሊያኑ ክለብ ጄኖዋ ማስፈረማቸው ነው ይፋ አደረጉት ቶተንሃም ለተጫዋቹ 30 ሚሊዮን ዩሮ የዝውር ሂሳብ ክፍያ መፈጸማቸውም ተነግሯል ተጫዋቹ በቶተንሃም ቤት እስከ 2029 የሚያቆየውን የአምስት ዓመታት ውልም መፈረሙ ሲነገር በክለቡ የስድስት ቁጥር ማርያም እንደሚለብስ ነው ባየር ሚኒክ በይፋ ተጫዋች አስፈርመዋል የጀርመን ቦንደስሊጋው ክለብ ባየር ሚኒክ የቶተንሃሙን የተከላካይ ስፍራ ተጫዋች የሆነው ኤሪክ ዳየርን ማስፈረማቸው ነው ይፋ የሆነው ተጫዋቹ በባየር ሚኒክ ቤት በስድስት ወር ኮንትራት የአንድ ዓመት ከማራዘማ አማራጭ ጋር መፈረሙ ነው የተገለጸው ያደረግኩት ዝውር ህልሜ እውን የሆነበት ነው ሲል ከፊርሞ በኋላ የተናገረው ኤሪክ ዳየር ባየር ሚኒክ ከዓለማችን ምርጥ ክለቦች አንደኛውና ትልቅ ታሪክ ያለው ሲል ነው የገለጸው ተጎጂው የዩሮፓ ሊግን እንመልከት የአፍሪካ ዋንጫ በሁለት ዓመት አንድ ጊዜ ሲደረግ በርካታ የአውሮፓ ክለቦችና ሊጎች ወሳኝ አፍሪካዊ ተጫዋቾቻቸውን ያጣሉ እናም የፍሬንች ሊጓን በአፍሪካ ዋንጫ በመጀመሩ ምክንያት ከ18 ክለቦች 61 ተጫዋቾችን ወደ አፍሪካ ያቀናሉ ይህም አውሮፓ ከሚገኙ ሊጎች ውስጥም ብዙ ተጫዋቾች አፍሪካ ዋንጫን በማጣት በቀዳሚነት ፈራንሳይ ሊግ ነው የተቀመጠው ሮማ ተጫዋቹን በጉዳት ያጣል የሴሪኤው ክለብ ሮማ በሳምንቱ መጨረሻ ከኤሲ ሚላን ጋር በሚያደርጉት ወሳኝ የጣሊያን ሴሪኤ ጨዋታ የአርጀንቲናዊውን ኮኮ ፓብሎ ዲባላን ግልጋሎት እንደማያገኝ ነው የተዘገበው ተጫዋቹ ምርመራ ካደረገ በኋላ ለምን ያክል ጊዜ ከሜዳ እንደሚርቅ ይፋ ይደረጋል ቨርጂል ቫንዳይክ የተጋነነለት ተጫዋች ነው ብሏል ጄንስ ኩንዲ ቨርጂል ቫንዳይክ ከሚሰራው የሚወራለት እንደሚበልጥ ነው የሚናገረው እኔ በግሌ የተጫዋች የተጋነነለትና ከችሎታው በላይ የሚወራለት ይመስለኛል ሁለት ጥሩ የውድድር ዘመናትን ስላሳለፈ ብቻ እነ ጆን ቴሪ ሶል ካምቤል ሪዮ ፈርዲናንድ ና ኒማኒያ ማቲች የደረሱበት የእግር ኳስ ችሎታ ላይ ሊደርስ ይቅርና አጠገባቸው የሚደርስ አይመስለኝም ሲል ነው ለቶክ ስፖርት የተናገረው ለፈጻሚው ጨዋታ እቅዱን አልወሰንኩም ብሏል በሳዑድ አረቢያ እየተደረገ በሚገኘው የስፓኒሽ ሶፐር ካፕ ውድድር ላይ ባርሴሎና በግማይ ፈጻሚው ኦሳሱናን በመርታት ወደ ፈጻሚ ማለፉን ተከትሎም የባርሴሎና አሰልጣኝ ዣቪ ለፈጻሚው ጨዋታ እቅድም ሆነ የመጀመሪያ አስተላለፉን ገና አልወሰንኩም ሲል ተናግሯል ዣቪ አክሎም የተጫዋቾች ድካምና ጉዳቶች ግምት ውስጥ በማስገባት ዛሬ እንዴት እንደሚሆን አናውቃለን ሲል የተናገረው ባርሴሎና በፍጻሜው እሁድ ከሪያል ማድሪድ ጋር ይጫወታል የኦሳሱና ውግብ ጠባቂ ሰርጂዮ ሄሬራ ደግሞ በሱፐር ካፑ በባርሴሎና የ2 ለ ሽንፈት ከደረሰበት በኋላ ሀሳቡን ሰጥቷል ሱፐር ለሪያል ማድሪድ ና ባርሴሎና እንዲጫወት የተደረገ ውድድር ነው ሲልምን የተደመጠው አሁን ደግሞ አጠር አጠር ያሉ የዝውውር መረጃዎችን እናጋራችሁ የአውሮፓ ታላላቅ ሚዲያዎች ዛሬ ከጠዋቱን ጀምሮ ሲዘግቧቸው የነበረው የዝውውር መረጃዎችን ነው ወደ እናንተ የምናደርሰው ቸልሲ የ 19 ዓመቱን የሪፐብሊክ ኦፍ አይርላንድ አጥቂ ኢቫን ፈርጉሰንን ማስፈረም ይፈልጋል ነገር ግን ብራይተን እሱን ለማስፈረም ከ100 ሚሊዮን ፓውንድ በላይ ክፍያ ይፈልጋሉ ብሏል ኤቨኒንግ እንደዘገበው ከሆነ ማንቸስተር ዩናይትድ የ21 ዓመቱን የአክስ አምስተርዳም ና ኔዘርላንዳዊ አጥቂ ብሪያን ብሮቢን ለማስፈረምና እድገቱን እየተከታተሉ እንደሆነ ሚረር ዘግቧል የሪያል ማድሪድ አንዳንድ ከፍተኛ ባለስልጣናት ክለቡ የ25 ዓመቱን የናፖሊ ናይጄሪያዊ አጥቂም ቪክተር ኦሴሜንን ከፈረንሳዊው ኢንተርናሽናል ኬሊያን አምባፔ ከፓሪስ ሰን ማስፈረም አለበት ብለው ነው የሚያምኑት አሁን ላይ እንግዲህ የፓሪስ ሰን ጀርሜኑ ኬሊያን ጉዳይ በሪያል ማድሪድ እየተሰለች የመጣ ጉዳይ የሆነ ነው አሁን ላይ ዘገባዎች የሚያመለክቱት ይህንን ተከትሎ የተለያዩ አማራጮችን እየተመለከቱ ነው በትላንትና ሁለት የወጡ መረጃዎች እንዳሳዩት ከሆነ የማንቸስተር ሲቲ ኤርሊንግ ብሮውታላንድ ለሪያል ማድሪድ ሌላኛው ኢላማ እንደሆነ ተነግሮ ነበር አሁን ላይ የወጡ ያሉ መረጃዎች ደግሞ አንዳንድ ከፍተኛ ባለስልጣናት እንደገለጹት የናፖሊዮን ቪክተሮስ ስሜንን ማምጣት የተሻለ ነው ብለው እያመኑበት እንደሆነ ነው እየተዘገበ የሚገኘው ኬሊያን ምባፔ ምናልባትም ውሳኔዎችን በቶሎ የማይፈጽም ከሆነ ሪያል ማድሪድ ከዚህ ዝውውር ራሱን የሚያገልበት እድል ሰፊ እየሆነ እንደመጣ ነው ዘገባዎች የሚያሳዩት ኤቨርተኖች ለቤልጅማዊው ኢንተርናሽናል ተከላካይ አማዱ ኦናና 60 ሚሊዮን ፓውንድ ይፈልጋሉ ነገር ግን አርሰናል እሱን ለመግዛት መጀመሪያ አንድ ሰው መሸጥ ግዴታ እንደሆነም ነው እየተዘገበ የሚገኘው የሳውዲ አረቢያው ክለብ አልሂላል የ30 አመቱን ፈረንሳዊ ተከላካይ ሉካስ ዲኘን ለማስፈረም ከአስተን ቪላ ጋር ንግግር እያደረገ ነው የ26 ዓመቱ የብሬንትፈርድ ና ናይጄሪያዊው አማካይ ፍራንካን ኦንያካ በኤቨርተን ፉልሃምና በተለያዩ የባህር ማዶ ክለቦች የሚፈለግ ሲሆን በውሰት ሊለቅ ይችላል ተብሎም ይጠበቃል አርሰናል የ22 ዓመቱን የቦሎኛና ኔዘርላንዳዊ ከ21 ዓመት በታች አጥቂ ጆሹዋ ዚርክዜን አድናቂዎች ናቸው እየተባለ ነው ወስታም በፌኖርድ የ30 ሚሊዮን ፓውንድ የተገመተውን የ22 ዓመቱ ሜክሲኮዊ ኢንተርናሽናል አጥቂ ሳንቲያጎ ሂሜኔስን እየተከታተሉት ይገኛሉ ወስታም እና ክሪስታል ፓላስ እንዲሁ የ23 ዓመቱን እንግሊዛዊ የክንፍ መስመር ተጫዎች ጃክ ክላርክን ከሰንደርላንድ ለማስፈረም ፍላጎት አላቸው 20 ሚሊዮን ፓውንድ የተገመተው የቀድሞ ክለቡ ቶተንሃም ከየትኛውም የዝውር ክፍያ 25 በመቶ ለማግኘት ተዘጋጅተዋል በርናሌ የቸልሲ ናይ ቮሪ ኮስታዊ አጥቂ ዴቪድ ዳታር ፎፋናን ለማስፈረም ይፈልጋሉ የ26 ዓመቱ የክንፍ ተጫዋች ከቪያሪያል በውሰት ከተዘዋወረ በኋላ በወደፊት ህይወቱ ላይ ውሳኔ እስኪሰጥ ድረስ ሊዮን እንግዲህ ኔዘርላንዳዊውን አርናውት ዳን ዩማን ለማስፈረም ከፍተኛ ጥረት እያደረገ ነው ሊቨርፑል ኤኮ ዛሬ እንደዘገበው ዌስታም በነጻ ዝውር የሚገኘውን የ31 ዓመቱን እንግሊዛዊ አማካይ ጄሲ ሊንጋርደን በድጋሚ ማስፈረም ፍላጎት የላቸው ሌስተር ሲቲ የ28 ዓመቱን የኢንተር ሚላን አማካይ ስቴፋኖ ሴንሲን ለማስፈረም እየሞከሩ ነው የማንቸስተር ሲቲ ና የማንቸስተር ዩናይትድ መልማያዎች የ18 ዓመቱን የኤፍሲ ኮፐንሃቨንንና የስዊድኑን ከ21 ዓመት በታች አማካይ የሆነውን ሮኒ ባርጂጂን እየተመለከቱት እንደሆነም ፉትቦል ኢንሳይደር ዛሬ ያወጣው መረጃ ያመለክታል የሚኬል አርቴታ ቡድን የማጥቃት ኃይል ለማጠናከር እየሰሩ ያሉት አርሰናሎች የቦሎኛውን አጥቂ ጆሹዋ ዚርክዜን የረጅም ጊዜ አድናቂዎች ናቸው የአጥቂ በዚህ ወር ለማስፈረም የሚደረግ የትኛውም እንቅስቃሴ በጣም ውስብስብ ነው ቴሌግራፍ ስፖርት እንዳወራው ከሆነ ቦሎኛዎች ከጆሹዋ ዚርክዜ ዝውውር ወደ 50 ሚሊየን ፓውንድ የሚጠጋ ገንዘብም ይፈልጋሉ ኒውካስል ዩናይትድ ኪሳራ ውስጥ ገብቷል እናም የፕሪሚየር ሊጉን የፋይናንሻል ፌርፕሌ ህግን ለማስተካከል ሲል ወሳኝ ተጫዋቾቹን ሊሸጥ ሊገደድ ይችላል ከነዛም ውስጥ አንደኛው አሌክዛንደር ኢሳክ አንደኛው ነው አርሰናል አሌክዛንደር ኢሳክን ሮያል ሶሴዳድ እያለ ለማስፈረም ይፈልግ እንደነበር አይረሳም ምንም እንኳን አሁን ካለበት ሁኔታ አንጻር ተጫዋቹ ካልተሸጠ በስተቀር ገንዘብ ለማውጣት ቢቸገሩም ነገር ግን ለክረምት ሊሆን የሚችልበት እድል ሰፊ ነው ተብሏል ቸልሲዎችም ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ይገመታል አሌንድሮ ጋርናቾ የታሳስ ወር ምርጡ የማንቸስተር ዩናይትድ ተጫዋች ሽልማቱን ተቀብሏል። አንቶኒ ሉክሾ ክሪስቲያን ኤሪክሰን እና ሀሪ ማጓየር ማንቸስተር ዩናይትድ እሁድ ከቶተናም ስፐርስ ጋር ለሚያደርገው ጨዋታ ዝግጁ ናቸው ካሰሜሮ እና ሌሳንድሮ ማርቲኔዝ ጉዳት ላይ ሲሆኑ ብዙ ጊዜ እንግዲህ ከመቆየታቸው አንጻር ወደ ሜዳ የሚመለሱበት ጊዜም ትንሽ ዘግየት ይላል ተብሏል የሜሰን ማውንት የማገገም ሂደትም ከጠበቅነው በላይ ጊዜን እየወሰደ እንደሆነ ነው እየተናገሩ የሚገኙት የማንቸስተር ዩናይትድ ሰዎች የመጨረሻ መረጃችን እናድርገውና ከ433 ያገኘነውን መረጃ ወደ እናንተ እናገራችሁ ሮል ኦፍ ጎል ኪፐርስ ወይም የግብ ጠባቂዎች ሚና ይለናል ግብ ጠባቂዎች በሜዳ ላይ ባላቸው ጸባይና የጫወት መንገድ የተለያዩ ባህሪያት እንዳሉ ይታወቃል አንዳንዶቹ ግብ ጠባቂዎች የመከላከል ግብ ጠባቂዎች ወይም ዲፌንሲቭ ኪፐር እንላቸዋለን አንዳንዶቹ ደግሞ በእግራቸው ኳስ መጫወት የሚችሉ ስዊፐር ኪፐር ምንላቸው ናቸው እንዲሁም ኦፌንሲቭ ኪፐርም የሚባሉ ተብለው ይከፋፈላሉ ምንም እንኳን የበረኞች አላማ ኳስን ወደ ግብነት ከመቀየር መታደግ ቢሆንም የበረኞች በጨዋታ ላይ ያላቸው ሚና ግን አሁን አሁን ላይ በተለይም በዘመናዊ እግር ኳስ እየተለወጠ እንደመጣ ነው የሚገለጸው ዲፌንሲቭ ኪፐር ስምንላቸው እነዚህ ግብ ጠባቂዎች ብዙም ከኳስ ጋር የማይገናኙ እናም ሾት ስቶፐር ወይም የሚሞከርባቸውን ኳሶች የማዳን ላይ የሚያተኩሩ ግብ ጠባቂዎች ሚና ሲሆኑ ለምሳሌ በዚህ ደረጃ የሚጠቀሰው የማንቸስተር ዩናይትድ ግብ ጠባቂ የነበረው ዳቪድ ደኪያ ነው በተለይም ኤሪክ ቴንሃ ከመጡ በኋላ ይህንን ባህሪውን እንዳልወደዱት ነው የሚገለጸው ተጫዋቹ እንግዲህ ወይም ግብ ጠባቂው ኳሶችን በማዳኑ ረገድ ትልቅ እንደሆነ ይገመታል ወይም በትልቅ ደረጃ የሚነሳ ተጫዋች ነው ነገር ግን በእግር የመጫወት ላይ ደካማ እንደሆነ ሲነሳ እንደነበር የምናስታውሰው ነው ይህም ከማንቸስተር ዩናይትድ የወጣበት ዋነኛው ምክንያት እንደሆነና አንድሬ ኦናና ደግሞ ወደ ማንቸስተር ዩናይትድ እንዲመጣ ያደረገው ትልቁ ምክንያት እንደሆነ ይገመታል ሌላኛው ስዊፐር ኪፐር ነው በእግራቸው መጫወት የሚችሉ ማለትም ለቢልዳፕ ምች የሆኑ ግብ ጠባቂዎች ናቸው በዘመናዊ እግር ኳስ እነዚህ ግብ ጠባቂዎች ተመራጭ ናቸው ለምሳሌ ካልን ደግሞ ማርክ አንድሬ ቴሬስቴገን አንድሬ ኦናና እንዲሁም ኤደርሰን ሞራይስ አሊሰን ቤከር ዳቪድ ራያ እያልን ብዙዎችን መጥራት እንችላለን ኦፌንሲቭ ኪፐርስ የምንላቸው እነዚህ ግብ ጠባቂዎች በባህሪያቸው ከኳስ ጋር የሚያሳልፉት ጊዜ ትንሽ ቢሆንም በትንሽ የኳስ ንክኪ ግን የተሻሉ ኳሶችን ማቀበል የሚችሉ ና ኳስ በማዳን የማይታሙ አይነት በረኞች ናቸው ምሳሌ የአትሌቲኮ ማድሪዱ ያኖ ብላክን ማንሳት የምንችልበት እድል የመሀል ተከላካዮች ሚናም እንዲሁ በሶስት ይከፈላል ስቶፐር ሴንተር ባክስ የምንላቸው አሉ እንዲሁም ቦል ፕሌንግ ሴንተር ባክስ ና ሊብሮ ምንላቸው አሉ የመጀመሪያው እንግዲህ ስቶፐር የምንላቸው ብዙ ከኳስ ጋር ግንኙነት የማያደርጉ በዋነኝነት ኳሶችን ማጽዳትና ብሎክ ማድረግ ላይ ትኩረት የሚያደርጉ ተከላካዮች ናቸው በተጨማሪም በዚህ ሚና የሚጫወቱ ተጫዋቾች ብዙ ርጫዎችን ማድረግ አይፈልጉም በሎ ብሎክ ነው መጫወት የሚፈልጉት ሁለተኛው ደግሞ ቦል ፕሌንግ ሴንተር ባክስ የምንላቸው ናቸው እነዚህ ተከላካዮች በእግራቸው መጫወት የሚችሉ ና ኳስን በቢውልዳፕ ወይም ደግሞ ከተከላካዮች ከግብ ጠባቂ ኳስን ተቀብለው ኳሱን በማደራጀት ወደፊት ይዘው የሚወጡና ለአማካይ የሚያደርሱ የመሃል ተከላካዮች ናቸው ሌላኛው ደግሞ ስዊፐር የምንለው ወይም ሊብሮ ምንለው ነው እነዚህ ተከላካዮች ደግሞ በሃይላይን ሳይሆን ከኋላ ነጠል ብለው የሚቀሩ ተከላካዮች ናቸው ይህም የሆነው አደጋን ለመከላከል ነው ነገር ግን በካውንተር አታክ ለሚጫወቱ ቡድኖች ኦፍሳይድ ትራፕን እንግዲህ ጥሶ ለማለፍ ይቀላቸዋል በአሁኑ ዘመን ይህ ቀርቷል ተብሎ ነው የሚነሳው ሌላኛው የመስመር ተከላካዮች ሚና ነው በጣም በመከላከሉ የሚያተኩሩ ፉልባኮች አሉ ዲፌንሲቭ ፉልባክ እንላቸዋለን እነዚህ የመስመር ተከላካዮች እንደ ሶስተኛ የመሀል ተከላካይ በመሆን ለሌላኛው የመሀል ተከላካይ ነጻነትን የሚሰጡ ናቸው ኦፌንሲቭ ወይም ደግሞ አድቫንስድ ፉልባክ የምንላቸው ደግሞ እነዚህ የመስመር ተከላካዮች ደግሞ ወደፊት አለፍ ብለው ወይም ደግሞ እየተለጠፉ ኦቨርላፕ እያደረጉ ኳሶችን እያሸሙ ድሎችን የሚፈጥሩ ናቸው ኢንቨርትድ ፉልባክ የምንላቸው ወደ መሀል ሜዳ በመጠጋት መሀሉ ላይ ብልጫ እንዲወሰድ የሚያደርጉ ሲሆን በዚህ ዘመን በጣም የሚፈለጉት የፉልባኮች መካከል እነዚህ ዋነኞቹ ናቸው የአማካዮችን ሚና ስንመለከት በሰባት የተለያዩ ባህርያት ይከፈላሉ ዲስትሮየር ዲፕላይን ሜከር እንዲሁም ሜዛላ ቦክስ ቱ ቦክስ ሚድፊልደር ክላሲካል ነምበር ቴን ፎልስ ቴን እንዲሁም ደግሞ ትሬኳርቲስታ የምንላቸው የሚጠቀሱት ናቸው የመጀመሪያው ዲስትሮየር የምንለው ታክሎችን ኳሶችን ማቋረጥ አግሬሲቭ ጨዋታዎችን የሚመርጡ የተከላካይ አማካዮች ሚና ናቸው እንደ ኒጎሎ ኮንቴ ካሴሜሮ በዚህ ዝርዝር ውስጥ የሚካተቱ ናቸው ዲፕላይንግ መከር የምንላቸው ደግሞ ኳሶችን ወደ ሌላ ቦታ በስፋት በሚያሰራጨት እና በክፍት ጨዋታዎች ላይ በአብዛኞቹ የሚሳተፉ የተከላካይ አማካዮች ወይም ደግሞ ማዕከላዊ አማካዮች ናቸው ለምሳሌ በዚህ ሚና ላይ የተፈጠረ የሚመስለው አንድሪያ ፒርሎ በቅዳሚነት የሚጠቀስ ቶኒ ክሮስም እንዲሁም በዚህ ዝርዝር ውስጥ የሚካተት ነው ሶስተኛው ደግሞ ሜዛላ ምንለው ነው እነዚህ ማዕከላዊ አማካዮች ሲሆኑ በሜዳ ውስጥ ብዙ የሚንቀሳቀሱና ማጥቃታ ላይ ያተኮሩ አማካዮች ናቸው ቦክስ ቱ ቦክስ ሚድፊልደር የምንላቸው ከስሙ መረዳት የምንችለው ከሳጥን ሳጥን የሚጫወቱ ናቸው እነዚህ የመሀል አማኪያዎች ሲሆኑ ከሳጥን ሳጥን ሙሉ ዘጠና ደቂቃ ነው የሚሮጡ ናቸው እናም በዚህ ሚና ለመጫወትም ታታሪነት እጅግ ወሳኙ ነገር ነው ክላሲካል ነምበር ቴን የምንላቸው ይህ በአሁኑ ዘመናዊ የእግር ኳስ የቀረ ቢሆንም ሚናውን ለማብረራት ያክል ክላሲካል ነምበር ቴን የሚባሉት የአጥቂ አማካዮች ከኳስ ጋር ብዙ ንክኪ የሚያደርጉ ሳይሆኑም በአንድ ንክኪ ብቻ ለአጥቂው ኳስን መቻይተው የሚያቀብሉ ተጫዋቾች ናቸው ፎልስቴን በአሁኑ ዘመን የሚፈለጉ አይነት አጥቂ አማካዮች ናቸው ለምሳሌ ሜሱት ኦዜል ከቨን ደብሮይና ማርቲን ኦዴጋርድ ና ሌሎችም እነዚህ አማካዮች በክንፍ በኩል የቁጥር በልጫ ለመውሰድ ከመሀሉ ይልቅ ወደ አንደኛው ክንፍም ያደላሉ ይህ ደግሞ የተቃራኒ ቡድን የተከላካይ አማካይ ሰብሮ እንዲመጣ ያደርጋል እና ማዕከላዊ አማካዩን ያንን ክፍት በመጠቀምም ይቀላቀላል ማለት ነው ትሬኳርቲስታ በዚህ ሚና ተጫዋቾች የአጥቂና የአጥቂ አማካይ ሚናን በአንድ ላይ የሚይዙ ናቸው ጎሎችን ያስቆጥራሉ ድሎችንም የሚፈጥሩ ናቸው ቤሊንግሃም ና ግሪዝማን በዚህ ዝርዝር ውስጥ መመልከት የምንችላቸው ተጫዋቾች ናቸው አጥቂዎችን ስንመለከት ሰባት ቁጥር ዊንገር ወይም ክሬቲቭ የምንለው ነው ብዙ ጊዜ እድልን ፈጠራ ላይ ትኩረት የሚያደርጉ የክንፍ ተጫዋቾች ናቸው ሌላኛው ነምበር ኢለን ወይም ድሪብለስ የምንላቸው ናቸው እነዚህ የክንፍ ተጫዋቾች ብዙ ድሪብል የሚያደርጉና ጎል የሚያስቆጥሩ ናቸው ኔማር ጁኒየርን መመልከት ይቻላል የ9 ቁጥር አጥቂን ስንመለከት ፎክስ ቦክስ የሚባሉ አሉ። በማንኛውም ሰዓት በሳጥን ውስጥ ዝግጁ የሚሆኑና ሩጫዎቹ የማይገመቱ ናቸው ለእንደ ሀላንድ አይነት አጥቂዎች ማለት ነው። ጎል ፖቸር ምንላቸው ደግሞ በ ያርድ ቦክስ ውስጥ ወይም ደግሞ ፔናልቲ መምቻ ሳጥን ውስጥ አካባቢ ክሮስ የሚጠቀም አጥቂ ለምሳሌ ሚትሮቪችና ካቫኒን በዚህ ማንሳት እንችላለን። ታርጌት ማን የምንላቸው ደግሞ ፈጣን ሩጫዎችን የሚያደርጉ ጥሩ ቦታ የሚይዙ ለካውንተር የሚመቹ በተክለ ብቁ የሆኑ እድሎችን የሚጠቀም ኳስ በመጨረስ ደግሞ ትክክለኛ አጥቂዎች ናቸው ልክ እንደ ክሪስቲያኖ ሮናልዶ በዚህ ዝርዝር ውስጥ ማካተት እንችላለን ፎልስ ነምበር ላይን ወደኋላ እየተመለሰ ኳሶችን የሚቀበልና ብዙ ኳሶች ጋርም ንክክ የሚያደርግ በዋነኝነት ለሁለቱ የመስመር አጥቂዎች ክፍተቶችን የሚፈጥሩ ናቸው ቦቢ ፌርሚኖ በዚህ ደግሞ አሪፍ ምሳሌ ነው ሜሲን በዚህ ዝርዝር ውስጥ ሊካተት የሚችል አይነት ተጫዋች ነው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላቸው አዳዲስ ስፖርት የመረጃዎቻችን እናዚህን ይመስላሉ ስለደመጣችሁን ስለትክታተላችሁን ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰአታችን ሌሎች አዳዲስ ስፖርት የመረጃዎችን በስፋት የምን መጣ ነው የሚሆነው ስላደመጣችሁኝ ስለትክታተላችሁኝ እጅጉን ከልባ አድርጌ አመሰግናለሁ ወዳችኋለሁ መልካም ምሽት እንዲሆንላችሁን በአክብሮት ተመኘው